ሰላም። የመስከረም 29 ቀን ከሌሊት ጀምሯል። የሳምንቱን ጉዳዮች በተጨማሪ ትንታኔ ዘንላችሁ ቀርበናል። የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያ አየር መንገድን ለማቋቋም ተስማማ። ጠንክሮ መስራት እዚህ ጋር ነው ጥቅሙ። ይሄው አፍሪካን በማደጉ ማሳደግ ጀመርን ማለት ነው። እና ቴሌስ መቼ ነው ወጣ ብሎ የሌላ ሀገር ድርሻን የሚገዛው? መብራት ኃይል እንኳን መሸጥ ጀምሯል። ያው በለመደጁ ያጠፋባቸው ይሆናል እንጂ በነገራችን ላይ የአፍሪካ ችግር ያቃለለ ያለ ብቻኛ ተቋም አየር መንገዳችን ነው። የአፍሪካ ችግር እንዲህ በቀላሉ በአየር በረራ ብቻ የሚቃለል ባይሆንም መሞከሩ ግን አይከፋም። የሚያሳዝነው ነገር ያው ናይጄሪያ ከአፍሪካ በአደንዛዥ እጽ ዝውውር አንደኛ ናት። ያው አየር መንገዳችን ናይጄሪያ ሲሆን የአደንዛዥ እጽ ቁጥጥር ባለስልጣን የሚል ሁለተኛ ስራ ይኖረዋል። በህንድ መንገድ እንዲሰራላቸው ጠይቀው ምላሽ አላገኙ ነዋሪዎች በአንድ ሌሊት የመንገድ ባለስልጣን ሰራተኞችንና የግንባታ ቁሳቁስን በማገት ማሰራታቸው ተሰማ። ይህን እገታ በጎ ጎኑን ካየነው ለመንገድ ሰራተኞቹ ብቃታቸውን እንዲያወጡና ያላቸውን አቅም እንዲያቁት ያደርጋል ይመስለኛል። ችግሩ የህንድ መንግስት ይህንን ሲሰማ ሰራተኞቹ በአንድ ቀን መንገድ አድሰው መጨረስ እንደሚችሉ ማወቁ ነው። በተቃራኒውም የዛ ሰፈር ሰው መክሊቱ ማገት ነው። ሰው እንደ ሰፈር ጋንግስተር ሲሆን ደስ ይላል። እውነት ለመናገር ይሄን ድርጊት እኛ ሀገር ቢሆን ያደረጉት የአንድ ሰፈር ሰው ሙሉ ቃሊቲ ነበር። ደግነቱ የኛ ህዝብ በጉልበት አያምንም። እንደውም ከጉልበት ይልቅ ጉቦ ይመቸዋል። ለማንኛውም የህንድ መንግስት ለሰራተኞቹ ጥበቃ ቢያደርግ ባይ ነኝ። ካለበለዚያ ወደፊት ለመንግስትም ስጋት መሆናቸው አይቀርም። መንግስት ስራ አልሰራ ባላቸው ቁጥር ሊያገቱ እኮ ነው። በቅርቡ በፍርድ ቤት ከሚስቱ ጋር የተፋታው ታዋቂው የሆሊውድ አክተር ጆኒ ዲፕ የፍቺውን ክስ ያሸነፈችለትን ጠበቃው ጋር የፍቅር ግንኙነት እንደጀመረ ተዘገበ። ፍቅር ያሸንፋል ማለት ይሄ ነው። ለነገሩ ማን ያውቃል፣ ውላቸው ውስጥ ይኖርበት ይሆናል። ጠበቃ ለህይወቱ ሲሰጋ ብቻ ለምታውቁ ይኸው አጋርም ማግኘት እንደሚቻል ማሳያ ነው። ግን አስባችሁታል? ተሸንፈው ቢሆን ጠበቃውም አታገባውም፣ ገንዘቡንም ያጣል። ሜዳ ላይ ነበር የሚቀረው። ስለዚህ የሞት ሽረት ክስ ነበር። በዚህ ግንኙነት ከባዱ ነገር የሚሆነው ጆኒ ዲፕ ጠበቃ ማግባቱ ነው። ወደፊት አይደለም ለመማታት መበሳጨት ራሱ አይችልም። የቻይና የቀድሞ የፍትህ ሚኒስቴር 16 ሚሊዮን ዶላር ጉቦ መቀበላቸውን ተከትሎ እድሜ ልክ ተፈረደባቸው። ሰው የልፋቱን የስራውን ሲያገኝ ማየት ደስ ይላል። ይህኔ ብሩን እንኳን ሳይበላው ነው የታሰረው። ድሮስ የፍትህ ሚኒስቴር ገንዘብ በልቶ በሰላም ሊኖር ነበር? ቻይና እንደውም ህጉን ያቀለዋል ብላ ነው እንጂ ብትሰቅለው ራሱ አይከፋትም ነበር። እንዲሁም በታይዋን ጉዳይ ቻይና ሆድ ብሳታል። አሁን ላይ ደግሞ ቻይና እሏን የምትወጣበት የትኛውንም ነገር ከመጠቀም አትመለስም። በነገራችን ላይ ይሄ ሰውዬ ገንዘብ ሚኒስተር ቢሆን ምን ሊያደርግ እንደሚችል መገመት ከባድ ነው። ይህኔ ከአሜሪካ እየተበደረች ነበር። የአሜሪካው ፕሬዝዳንት ጆ ባይደን የኮንግረስ አባሏ ጃኪ ዋሎሪስክን በመኪና አደጋ መሞቷን ረስተው ስብሰባ ላይ የት አለች እያሉ መፈለጋቸው ብዙዎችን አሸማቋል። መቼስ በእሳቸው ላይ አትፈርዱም። ደግሞ ጃኪ ዋሎሪስክ በመኪና አደጋ ከሞተች 2 ወሯ ነው። ምናልባት ጆ ባይደን ያደረጉትን ንግግር ከ2 ወር በፊት ያጠኑት ሊሆን ይችላል። ስለዚህ ከመፍረዳችን በፊት በጎን እናስብ። በእርግጥ ጃኪ ስትሞት የሀዘን መግለጫ ሰጥተዋል። ግን ያው የእድሜ ነገር ነው። አሁን ባይደን አይደለም የካቢኔ አባል፣ ሚስቱን ቢረሳ አይፈረድበትም። ሰውየው እኮ አሜሪካንን እየመራ ያለው ከእንቅልፉ ላይ ቀንሶ ነው እንጂ ጓሮ ውስጥ ጋዜጣ እየነበበ ፀሐይ መሞቅ ከብዶት አይደለም። እኔ የምፈራው ግን ሰውየው ሳያውቀው ስልጣኑን ለትራምፕ ሰጥቶት ብን ብሎ እንዳይጠፋ ነው። ዓለማችን በጭንቀትና በድብርት ምክንያት በየዓመቱ 1 ትሪሊዮን ዶላር እያጣች እንደሆነ ተገለጸ። በቃ ዓለምንም አታለው ሱስ አስጀመሯት ማለት ነው እንጂ በጭንቀት ብቻ ይሄ ሁሉ ገንዘብ አይጠፋም ነበር። እኔ የምፈራው ግን ዓለም ራሱ በጭንቀትና በድብርት ራሷን አጥፍታ ካለወላድ እንዳታስቀረን ነው። የዓለም ጤና ድርጅት እንዳስታወቀው በአእምሮ ጤና ምክንያት 12 ቢሊዮን የስራ ሰዓት እየባከነ እንደሆነ ገልጿል። ለነገሩ ከ12 ቢሊዮን ውስጥ ግማሹ በውሸታም አክቲቪስቶች የባከነ ጊዜ ነው የሚሆነው። ሌላው ጥናቱ ለሰራተኞች የአእምሮ ህመም መንስኤ በስራ ቦታ ሰራተኞችን ማመናጨቅ፣ ማግለልና አድሏዊ አሰራሮች ተጨማሪ ምክንያቶች እንደሆኑም በጥናቱ ላይ ተገልጿል። በነገራችን ላይ እኛ ሀገር ይሄ ብቻ አይመስለኝም።
ታክሲ ማጣት፣ መገናኛ ጋር ስልክ ማጣት ካድላዊ አሰራር በላይ ህዝቡን ለጭንቅ የሚዳርገው ይመስለኛል። አሁን ለምሳሌ ከቤት ስንወጣር መገናኛ ጋር ስልኬን እየጠበቅኩ እንዴት በተመሳሳይ ሰዓት ታክሲ ጋፋለው የሚለው ነገር ነው የሚያስጨንቀኝ። ከዛ ሳናስበው ለይቶልን እናገኘዋለን። ስለዚህ ይሄ ነገር ትኩረት ቢሰጠው ቆንጆ ነው። ቀናት በቀሩት የኳታር ዓለም ዋንጫ ማንኛውም ወደ ሀገሪቱ የገባ ተጫዋችም ሆነ ደጋፊ ያለጋብቻ የሚደረግ የመንገድ ላይ መሳሳምን፣ ሆቴል ከሴት ጋር የመያዝ ድርጊትን የሚቃወም ህግ አውጥታለች። እንግዲህ ለኳታር የምናስተላልፈው ነገር አደራ በፎርጅድ የጋብቻ ሰርተፍኬት እንዳትታለይ ነው። እንግዲህ የዚህኛው ዓለም ዋንጫ የጨዋዎች ዓለም ዋንጫ ቢባል ምንም አያንሰው። በቃ ኳስን ታያለህ፣ ትንሽ ወቅት ትወጣለህ፣ ከዛ በጊዜ ገብተህ ለጥ ቀጣይ የአንተ ሀገር ጨዋታ እስኪደርስ መጽሐፍ ማንበብ፣ መጸለይና ኳታር ካልከለከለች ስልክህን ደውለህ ፍቅረኛህን ማውራት ነው የሚሆነው። ሌላው ይሄ ህግ ከባድ የሚሆነው ለብራዚል ተጫዋቾች ነው። እኛው መጠጥ ምናምን የለም ብዬ ነው። ለማንኛውም እኛ ተሳትፈን ቢሆን እናኮራሽ ነበር፣ ግን አልሆነም። የዚህን ሁሉ ሀገር አመል እንደምንም ተውጩ። ሌላ ምን ይባላል? የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚህም በአዲስ አበባ ከተማ ቤንዚን በሊትር 57 ብር ከ5 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም መሆኑ ተገልጿል። አሁን የሚያሳስበኝ ነገር ቢኖር መንገዳችን በተዘጋጋ ቁጥር ብቻ ሳይሆን ዜብራ ላይ ቆመን እግረኛ ስናሳልፍ ራሱ ሞተር አጥፍተን የመሆኑ ነገር ነው። ስናጠፋ ስናስነሳ የመኪና ቁልፋችንን እንሰብራለን እንጂ ነዳጅ አናባክንም። በሚገርም ሁኔታ ግን ይህ የነዳጅ ጭማሪ ካበሳጨው የባለ መኪና ቁጥር ይልቅ ለዚህ ነው መኪና የሌለኝ ብሎ የተጽናናው መኪና የሌለው ሰው ቁጥር ይበልጣል። ለዚህ ነው ላያስችልም አይሰጠን። ደስ የምንል ህዝቦች እኮ ነን። ላያስችል አይሰጠንም። ግን እነዚህ አባባሎች ባይኖረን ከፍተን ነበር። በሌላ በኩል አነስተኛ ገቢ ያላቸው ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ህዝቡን እንዲያገለግሉ የተመረጡት የህዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ ሶስተኛ ጭማሪ አልተደረገም። ግን ታክሲ ላይ ያሉ ጭቅጭቅና ቁጣዎች መጨመራቸው ግድ ነው። ድሮም 10 ብር ከፍለን የምንሄድበት መንገድ ላይ አሁንም 10 ብር ሲቀበለን፣ ኧረ ጨመራችሁ ደግሞ ከመቼ ወዲህ ጭማሪው እናንተን አይመለከትም ተብሏል አይደል የሚል ንትርክ አሁንም እንሰማለን። ፖርቹጋላዊው የእግር ኳስ ተጫዋች ሉዊስ ፊጎ 6166.1 ሜትር ከፍታ ላይ በዜሮ የመሬት ስበት ባስቆጠራት ጎል የጊነስ ሪከርድ መስበሩ ከፍተኛ አድናቆት እየተቸረው ነው። ፖርቹጋል ሲባል ከፊጎ በፊት ግን ሮናልዶ ይቀድም ነበር። ሮናልዶ መከራው በዛ። አስባችሁታል? ሮናልዶ በዚህ ውድድር ዓመት ሊጉ ላይ ካገባው ጎል ይልቅ ፊጎ በዜሮ የመሬት ስበት ያገባው ጎል ይበልጣል። በዚያ ላይ ደግሞ ፊጎ ጫማ ሰቅሏል። ደግሞ ጫማ መስቀሉ ጠቀመው እንጂ ዜሮ የመሬት ስበት አወዛግቦት ከዚያ በኋላ እግር ኳስ መጫወት ሊጠፋበት ራሱ ይችላል። በዚያ ላይ ጎሉ ላይ ያተኮርን እንጂ ከማግባት እኩል እኮ ለጎሉ አሲስት ማድረግ ከባድ ነገር ነው። ግን እንደሰጣችሁት አድናቆት ከሆነ ከመሬት 6000 ሜትር ዘሎ ያገባ እንጂ አዘጋጅታችሁት ሁኔታውን አቀነባብራችሁት እላይ ያወጣችሁት አትመስሉም። በዜሮ መሬት ስበት ደግሞ ማግባት ቀላል ነው። ምክንያቱም ታክል ይወርድብኛል ብላችሁ አትፈሩም። በጎል የምትፎካከሩት ሰው የለም። ሲቀጥል ደግሞ ቫር የሚመለከት ዳኛ አልነበረም። ከ770 ሚሊዮን ብር በላይ የሚያወጣው አደንዛዥ እጽ በአዲስ አበባ አየር ማረፊያ ተያዘ። ሀገራችን እየለየላት ነው። ቅድስት ሀገር ናት እንዳንል ነጮች በአደንዛዥ እጽ እየተዋጉን ነው እንጂ እኛ ምንም አናውቅም። የ770 ሚሊዮን ኮኬን ከተያዘ ግን ያለፈውን አስባችሁታል? እኔ የምለው ግን ለኮኬን እንደ ሀገር አዲስ ነን። 770 ሚሊዮን ብር እንደሚያወጣ የገመተው ማን ነው? መቼም የተያዙት ከሆነ እንደሚያጣጥሉት ግልጽ ነው። እና አሪፍ ቦታ እናስገምተው። 1 ቢሊዮንም እኮ ሊገባ ይችላል። ቢጠቀም እንኳ የ770 ሚሊዮን ብር ኮኬን የሚጠቀም ሰው ኢትዮጵያ ውስጥ የለም። እስኮባር ዘመዶቹ ከመሞቱ በፊት አሸሽቶት ነው የሚሆነው። አጉል ባህል ሊያስለምዱት እኮ ነው። ጫት መቃም የቅዱስ ሰው መገለጫ ሆነ በቃ። አሁን ኮኬን የሚጠቀም ልጅ ያለው አባት ጫት ብቻ በሚቅም እንዴት ደስ እንደሚሰኝ ማሰብ ነው። አረ መከሩትም ሊል ይችላል። ብዙ ጊዜ አደንዛዥ ሲያዝ ይቃጠላል። ይሄ ግን ምንድን ነው የሚደረገው? እዛው በመጣበት ጆሮውን ብለን እንሸጠዋለን ወይንስ ምንድን ነው የምናደርገው? አብራችሁ የነበርኩት ፍቅር ነኝ። ቻው።